የነዳው ማለት ከዛ እንዴ እንዴ አዋሪ አይደለ እንዴ እንዴ ምናምን ያ በኢየሱስ ስም ዘን ልክ ትንሽ ኪሎ ሜትር ሽፍታ ፍለፊት ቆሞ እንደዚህ አለ። ከዛ በኢየሱስ ስም እንደዚህ እንደያዘ ቁጣን ያማት ነበር። ዘይት እየጸለይክ ህዝብ ያገለገልክ በነበረበት ሰዓት ላይ እዛ አካባቢ ነበረች እና ያመኛል አለች። እጅን ጭነ ጸለይክላት በዘይት በማግስቱ ስራ እየሰራች ቤት ውስጥ እንደራ እየጋገረች ሰውነቷ አበጠ። ስፔሻሊ ጡቷ አካባቢ ላይ አበጠ። ከዛ ስትነካው ትል የሚመስል ነገር ወደቀ። እስካሁን ድረስ በሽታው የለም። ተፈውሻለሁ። እግዚአብሔር ሰው የተነብይ ነበረ። ለዘመናት ያስቸግራችሁ ከባባን ነገር ውስጥ ያላችሁ እና በብዙ ስራት ውስጥ ያላችሁ እያለ ይናገር ነበረ እና እኔ ለ20 ዓመት በጫት እሱ ስሰቃይ ነበረ። ለስንት ዓመት? ለ20 ዓመት። ዛሬ ለአንድ ሰው ልናገር፣ የብዙ ዓመታት ችግራችሁ ዛሬ ተሰበረ። አሜን። ተሰበረ። አሜን። ተሰበረ። አሜን። እስቲ አንድ ሰው ጮህ ተሰበረ ይበል እስቲ። 20 ዓመት። እሺ። እና ያን ቀን እሱ ያን ነገር ከተናገረ በኋላ በተለያየ ሱስ ውስጥ ያላችሁ ሰዎች አሁን እኔ በእግዚአብሔር መንፈስና ቅባት እናገራለሁ ብሎ ተናገረ። ከዛ በኋላ ያ ነገር ይመራችኋል፣ ከዚህ ቀደም የምታረጉት ነገር ከዚህ በኋላ ስታረጉ ይመራችኋል ብሎ አለ። ሶጣ መረኝ። ይገማችኋል። ከዛስ ምን ሆነ? በቃ እኔ በማግስቱ አጠገቤ ሲቀሙ በቃ የሆነ መጥፎ ሽታ ነው። ጂዘስ አለ። ለእግዚአብሔር ክብር ለልታ ጭብጨባ። የሆነ ለብዙ ዓመታት ከህይወታችሁ ላይ አልላቀቅ ያለ ነገር አለ። በኢየሱስ ክርስቶስም ዛሬ ነቅየዋለሁ። አሜን። ነቅየዋለሁ። አሜን። ከቅባቱ ፍረት የተነሳ ቀንበር ይሰበራል ተብሎ እንደተጻፈ ቀንበሩ ከላያችሁ ላይ ከቤታችሁ ላይ ተሰበረ። አሜን። እሺ። እና በዚህ አይነት ህይወት ውስጥ ሆኜ በዛ ለሶስት አመት ያክል ምንም አይነት ነገር ውስጥ ሳልገባ አለፍኩኝ አለ። እና በሆነ ኬስ ከባለቤቱ ጋር ባለ ኬስ ግን ከቤት ከሷ ጋር ከጣላው በኋላ የሆነ ጊዜ የሆነ ነገር ሆኜ ነበርና ዛሬ እግዚአብሔር ሰው ለዛ እንዲጸልይልኝ ፈልጋለሁ አለ። ሌላ ሲቀጥል ደግሞ የነገረ ነገሮች ሹፌር ነኝ አለ። እና ወደ ተለያየ ሀገሮች እሄዳለሁ። በአንድ ቦታ ላይ እየሄድኩ ባለበት ሰዓት አሜዚንግ፣ እኔ በዚህ በጣም ተደንቄያለሁ። እና እየነዳው መኪናውን እየነዳው የእግዚአብሔር ሰው በአየር ላይ በፊት ይሄን ነበር አለኝ። ምን በአየር ላይ ምንድን ነው? እስቲ ቆይ ቆይ፣ ምንድን ነው የሆነው? እኔ የሆነልኝ በ2011 ውስጥ እሺ፣ ያን ከተናገርክ በስንተኛው ሳምንት ላይ አጋጣሚ መቅሰፍት አይሆንባችሁ። ለልክ ይህንን ከተናገርኩ በኋላ ሹፌር ነኝ። እሺ። መኪና ነው በዛን ሰዓት የሚይዘው። ጉባኤ ውስጥ ነው መቅሰፍት አይሆንባችሁ ምለው። እሺ። ከዛ ልክ አውራ ጎዳና፣ እሱ የሀገራችን ልጅ ነው ያውቀዋል። እሺ። ልክ አውራ ጎዳና አካባቢ ላይ ስደርስ ከቦፋ ልፊ አውራ ጎዳና የሚባል ቦታ ልክ ቡይ የሚባላል። እሺ። የዘረፋ የሚዘረፍበት ቦታ እዛ ከመድረሴ በፊት በቃ ዝም ብዬ ብቻ ረዳቴ ፈርቶ ከላይ ነበረ ብቻዬን ያለሁት። ልክ ቡይ ከመድረሴ በፊት እንዲህ ወንበር ላይ እንደተቀመጥ ከሆነ ፊቴ እንዲህ ስትሄድ በኢየሱስም ሐዋርያው አይደለም እየጸለይክ አይደለም ዝም ብዬ ነው በቃ ህልምም አይደለም በትክክል እየነዳው ማለት ነው። እሺ። ከዛ እንዲህ ሐዋርያው አይደለ እንዲህ ምናምን እያል በኢየሱስም ስል ልክ ትንሽ ኪሎ ሜትር እንደሄድኩ ሽፍታ ፊት ለፊት ቆሞ እንደዚህ አለ። እሺ። ከዛ በኢየሱስም ስል እንደዚሁ እንደያዘ ቆመ። አጠኔም አልደነገጥኩም። አጠገቡ ደርሼ አልገጨውም ብዬ ዞሬ ምንም ነገር ሽፍታው ሳይነካ ጂሰስ ለእግዚአብሔር እልልታ ጭብጨባ። ክብር የታለ? ሃሌሉያ። እባካቸው ክብር አምጡለት፣ እልልታ አምጡለት ለኢየሱስ። አሁን አንዳንድ ሰው የእግዚአብሔር ሰው በአየር ላይ መንሳፈፍ ጀመርኩ እንዳትሉኝ፣ የእግዚአብሔር መላእክቶች ሰው ተመስለው ይመጣሉ። በኢየሱስ ክርስቶስም በዚህ ሳምንት ለአንድ ሰው ፔስ እግዚአብሔር መላእክቶችን ይልክለታል። አሜን። ይልክለታል። አሜን። የሚገርም ነገር ነው። እኔ በመንፈሴ እሰማለሁ፣ ፈጣን ለሆነ ጉዳይ ፈጣን መላእክቶችን እግዚአብሔር አምላክ ይልክላቸዋል። አንድ ያመነ አሜን ብሎ ይውሰድ በኢየሱስ። ይሄን ያደረገልህ የሰራዊት ጌታ እግዚአብሔር ነው። የትኛውም ማንኛውም ቀንበር ከህይወት ላይ ከዘመን ላይ ከትዳር ላይ በጌታ በኢየሱስ ክርስቶስ ስም ሰብሬዋለሁ። ላይዘጋ ነገሮች ሁሉ የተከፈቱ የሆነው በኢየሱስ ስም ለጌታ ክብር ይሁን።
እሺ ምንድነው እግዚአብሔር ያደረገልህ? በጣም የሚገርም ነው። እግዚአብሔር ሰው ይወጣት የነገረኛለው ነገር አንተ ትጸልይለት ነበር በትንቢት አገልግሎት አስነሳው ከዛ ለረጅም ጊዜ በግሉ ሲጸልይበት የነበረ የጸሎት ርዕሶች ነበሩት። ከነዛ መካከል የውጪ ዜጋ ባለቤት የነበራት እህት ነበረችው። እቺት ለአምስት አመታት ያክል ይሰው በእስር ቤት ውስጥ ነበር። ለሶስት አመታት ያክል እስር ቤት ውስጥ እንደታሰረ ያቆሰዋቹ የሆነ ሱዳን ምናምን በየተንብየንም ለጌታ ክብራ ጨምጭመን እሺ ምን ሆነ? በጣም የሚገርመው ለሶስት አመታት ያክል እስር ቤት ውስጥ እንደታሰረ ያቆ ነበር። እነሱ ከሶስት አመት በኋላ ግን ይሰው መደወልም ምንም አይነት ኮንታክት ከነሱ ጋር አልነበራቸውም። የሚገርመው ከዛ በኋላ ይሙት ይኑር አያቆም ነበር። ለሁለት አመታት ያክል የት እንደገባ ያቆም ነበር። በጣም የሚገርመው አንተ እዚህ ጋር አስነሳውና አብዱራህማን የሚባል ሰው እንደሆነ አስነስተ ተናገርከው። ይሄ የውጪ ዜጋ ያለው ሰውዬ አንተ በተናገርክበት ሳምንት ባልሞላ ጊዜ ውስጥ ደወለ ማለት ነው። ክብረት አለ ኢየሱስ። አረልልታ ጭብጨባ ለሰራዊት ጌታ ለእግዚአብሔር። ለሚናገር ተናግሮ ለሚያደርግ አምላክ ለእግዚአብሔር ክብር ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት። እሺ በጣም የሚገርመው ደግሞ መደወሉ ብቻ አይደለም። ከጥቂት ወራቶች በኋላ ያው ሰው ከእስር ቤት ሊፈታ በማይችልበት ኬዝ ነበር እንደታሰረ ወንድሜ ሲነግረኝ የነበረው። ከወራቶች በኋላ አንተ ከጸለይክ በኋላ ከእስር ቤት ተፈታ ማለት ነው። እግዚአብሔር መልአኩን ልኮ ዛሬ በማይሆን ነገራችሁ ውስጥ እግዚአብሔር ጣልቃ ይገባል። አሜን። ባለቀ ነገራችሁ ውስጥ እግዚአብሔር ጣልቃ ይገባል። አሜን። ምንድነው የሆነው? በጣም ነበር የሚገርመው። ማለት እስከ 3 አመት እስር ቤት ታስሮ ነበር። ከ3 አመት በኋላ ግን ይሙት ይኑር አናቅም ነበር። እሺ። እና አቤት በቃ እህቴ ሞቷል ብላ ነበር በቃ ያመነችው። ለምን በፊት ይደውል ነበር ከ3 አመት በፊት። ከዛ በኋላ ግን ደውሎ ያቅም ምንም አይነት ነገር የለም። ከዛ እዚህ ጋር ተቀምጬ ነበር አስነስተኝ እንደዚህ የህትባል ኳታር ውስጥ ታስሯል እንደዚህ ለእንደዚህ ለሚያህል ያመት ስሙንም ነገርከኝና ጸለይክልኝ። አባቱ ነው አባቱ ነው። ሰውየውን ደግሞ ሳየው አረብ ሀገራት ውስጥ እስር ቤት አየው። ትክክል ነው። ጨለማ ውስጥ ታስሯል። የልጁ ስም ሳይሆን ነቢል ምናምን ይላል። ነቢል ነው የልጁ። ኢየሱስ እሺ በጸለይክልኝ በሳምንቱ ደወለ። አንድ ሰው ጮሆ እግዚአብሔር ይችላል ይበልስ። እግዚአብሔር ይችላል። የሆነ በመንፈስ የሚስማኝ ነገር ላድርግ። አሜን አሜን አሜን። ሩቅ ሆኖ የናንተ የሆነውን ነገር በኢየሱስም ስበ ከላንተ ጋር አገናኘዋች። አሜን። ቶራ ባራማ ራታታ በኢየሱስም እጃችሁ ውስጥ አስገባውት። አሜን። ከዛም በኋላ ደወለ በሳምንቱ። ከዛ ከጥቂት ጊዜ ይደውል ምናምን ነበር ግን ይፈታል የሚል ነገር አሳባችን የለም። ለምን ብዙ ጊዜ ይፈታል ምናምን ተብሎ አልተፈታም። በቃ ይሄን ያህል ጊዜ ይፈታል ብለው ይነግሩናል ግን አይፈታም። በቃ ይራዘማል ነገሩ ከዛ ይጠፋል ድምጹ። ከዛ አሁን እሱ ከደወለ በኋላ ከጥቂት ወራት በኋላ ከእስር ቤት ወጥቻለሁ ተፈትቻለሁ ብሎ ደወለልን። አሁን ተፈቷል። የዛሬ 15 የተነበይኩልህ ወንድም ቁም፣ ከዛሬ ቀን ጀምሮ ፍሬያማ ትሆናለህ። በምድር ላይ እንደኔ የምትወደው አገልጋይ የለም ስል ሰምታችኋል። እንደው ከወደድከኝ ቅባቱን ታየዋለን ያልኩት እሁድ ተነበይኩኝ። ሰኞ 170 ሺህ ብር ነው ይዞ የመጣው። አሜን። በኢየሱስም ብዙ ሚሊዮኖችን ወደ እጅ አስገብቻለሁ። አሜን። አልገባችሁም? አሜን። አልገባችሁም? አሜን። እስቲ እጃችሁን ዘርጉስ። አሎ ፋራባሽያ፣ በህይወት ዘመናችሁ ይዛችሁ አይታችሁ የማታውቁት ፋይናንስ በኢየሱስም ተለቀቀ። አሜን። በኢየሱስም ተለቀቀ። አሜን። በኢየሱስም ተለቀቀ። ፋራባሻ ታያ ባሪያ ባሪያ ዮ አባባ ካዲያስ ይላችሁ ስሙኝ። ሚሊዮን የሚባል ስም ብቻ መታቀው በኢየሱስ ስም እጃችሁ ላይ ገንዘቡን አስገባ። አስገባት! አስገባት! እስቲ እጃችሁን ዘርጉ። እንደዚህ ለዚህ ጉባኤ ብቻ አይደለም በዓለም ዙሪያ ላይ ምንም ፍሬ በህይወታችሁ ላይ የሌላችሁ ሰዎች፣ የሚዳሰስ የሚጨበጥ ነገር እጃችሁ ላይ የሌለ ሰዎች፣ ኪሳራ ይሆን በዓለም ዙሪያ ያላችሁ ኤርትራውያን፣ ኢትዮጵያውያን ነገራችሁን አስለቅቄዋለሁ። ተለቀቀ! ተለቀቀቀ! ያን ሰው ጮ ተለቀቀ ይበልስ። ተለቀቀ! ራባሳታ ያማንተ ተለቀ!
ያደረገው እግዚአብሔር ነው እኔ አይደለሁም እኔ እንደናንተ ሰው ነኝ ይናገራል የተናገረውን ያደርጋል ስሙ ይባረክ አሜን ለትውልድ ሁሉ የሚሆን የእግዚአብሔር ቅባት አሜን የእግዚአብሔር እሳት አሜን በኢየሱስ ስም ባንተ ላይ ለጌታ ክብር ይሁንለት ኦራባራ ምን አያለው ምንድነው እግዚአብሔር ያደረገለት ይህ ወንድማችን ለ15 ቀን በኮቪድ ታሞ በጣም ይሰቃይ ነበር እና ሆስፒታልም ሄዶ 26% ደርሷል ተብሎ ነበር እና እዚህ መጣ እሁድ ቀን ከዛ በኋላ የእግዚአብሔር ሰው ቃል አወጣ በውሃ ላይ ያንን ውሃ ከተጣበት ጊዜ ጀምሮ ያ ኮቪድ ከላይው ለቀቀው ቮሚት አድርጎ ወጣ ሄዶ በማክስቱ ሲመረመር የለብህም ተፈውሳል ተባለ ለጌታ ክብር አጭም አጭምነት ክብር እልልታ እዚህ ቤትማ ከኮቪድ የተፈወሱ በሺ የሚቆጠሩ ናቸው አጨብጭቡ ለጌታ ክብር ተጸለየል በቮሚት ወጣ አዎ 2014 መግቢያው ላይ መስከረም 1 ነው አዎ ተጸለየል ተፈወስኩ ቮሚት አርጎ ወጣ እዚች ጋ ቮሚት አርጎ ለጌታ ክብር አጨብጭቡ ናሲ በጌታ በኢየሱስ ክርስቶስ ስም በሽታ ቀንበር መርገም ከዘመነ ላይ ለዘላለም የተሰበረ አይኔ ነኝ እግዚአብሔር ክብር አጨብጭቡለት እስቲ የእግዚአብሔር ሰው እቺ ሴት ስሟ ምስራቅ ይባላልና ከዛሬ 4 አመት በፊት መጣ ጅግ በጣም በርካታ ህዝቦች ነበሩና በዛ መካከለ እንደምንም አልፋ አምና የጫማ ነካች ከዛ በጣም ለረጅም አመት ኦልሞስ ለ4 አመት ሙሉ በቤት ክራይ በጣም ተሰቃይ ነበር እና የሚገርመው ያንን የጫማውን ነክታ ሄዳ በእምነት ቤት አገኛለሁ ብላ በሯን መታችው ከዛ በማግስቱ ሄዳ ጠየቀች ቤት ጠየቀች ከዛ ለሳምንት ቀጠሯት ከዛ በሚቀጥለው ሳምንት ጅግ በጣም የሚገርመው እግዚአብሔር ሰው ለሌላ ሰው እየጸለየ ነበር ከዛ በኋላ ከሌላ ሰው ላይ ዘይት ተቀብታ ወስዳ ሞገስ በላዋ ላይ ጠርታ ወደዛው ተመለሰ ያለች የሚገርማችሁ ነገር እዛው ቁጭ ባለችበት የትም ሳትዞር መፈረም ያለበት ተፈርሞ መጻፍ ያለበት ተጽፎ የቤት ቁልፍ በጇ ላይ ገብቷል ድገመው ድገመው የምን ቁልፍ የቤት ቁልፍ ድገመው የምን ቁልፍ የቤት ቁልፍ አሜን የቤት ችግር ያለው ይገባል ዘሎ አሜን ብሎ ይውጣ ቤት እውነት ነው እግዚአብሔር ሰው እኔ ሳይክ ራሱ እንደ እግዚአብሔር ነው የሚያንጸባርቅብኝ ትከሻ ነገር ሁሉ በቃ ማረማመድ ሁሉ ለኔ የተለየ ነው ከምንም በላይ ማለት ነው ሃሌሉያ ጌታ በሚያቀው አሜን የዛን ቀን ግን ማለት ነው ለሴትዮዋ በጣም መጭንቅንቅ ነበረ ቦታ እንዲስ ስትቀባት ከሷ ግንባሯ ላይ ነካውኝና ይጀርኩ አው ተናጣቂ ማለት ነው ግፈኞች እግዚአብሔር መንግስት ምን ያረ ገፋርገውን አትፍዘዝ በለው እስቲ ወፈዘዘ ወደ ነገዘ መንፈስ ጫዳስ ሌላ ማለ እግዚአብሔር ሰው በጣም የሚገርመው ቆይ ቤት ቁልፍ እጅሽ ላይ ገባ አው እጅ ላይ ገብቶ ያው ቤት አግኝተኝ እጅ ቁልፍ አሜን የቤት ብቻም ሳይሆን የመኪናም አሜን አሁን አንዳንዱ ምን ያረጋል ጾም ጸሎት ይዘ ቤት ጸልያለ እዚህ መጣ ምን ያረጋል አትበል ከዛ ደሞ እግዚአብሔር ላይ አታጉረም ያዩን ንገረው እኔ ያስፈልገኛል አንተ ካልፈለክ ጭጭ ማለት ይችላል በደንብ ንገረው ቤት ያስፈልገኛል በለው መኪና ያስፈልገኛል በለው የጉስቁልና መንፈስ የተመጣ ይሆን ሲጋራ መንፈስ ከመድሪቱ ላይ የተነቀለ ይሆን የነጣት የግርጣት መንፈስ ቱይ ኢየሱስ አታጨናን ቁል መጣጭ በቃ ስትመጣ ራሱ ጥሩ ጥሩ መኪና ይዛችሁ ብትመጡ ምን ችግር አለ አሜን ኦኬ እኔ ጌታ መንፈስ እየተናገረኝ ትልልቅ ገንዘብ ይዛችሁ ገንዘባችሁ የተያዘ ሰዎች ዛሬ ተለቀቀ ይለኛል ተለቀቀ ይለኛል ሲያን ሰው ተለቀቀ ይበልስቲ ሌላኛው የእግዚአብሔር ሰው በጣም ጡቷን ያማት ነበርና በዘይት እየጸለይክ ህዝብ ያገለገልክ በነበረበት ሰዓት ላይ ዛካባቢ ነበረችና ያመኛል አለች እጅን ጭነ ጸለይክላት በዘይት በማግስቱ ስራ እየሰራች ቤት ውስጥ እንጀራ እየጋገረች ሰውነቷ አበጠ ስፔሻሊ ጡቷ አካባቢ ላይ አበጠ ከዛ ስትነካው ትል የሚመስል ነገር ወደቀ እስካሁን ድረስ በሽታው የለም ተፈውሻለሁ ነው የምትለው እግዚአብሔር ሰው ከ
ከእርሻ ውስጥ ሽወጣ በስነ ስርዓት ይሄዳል በቃ ትልቅ ነው ወይኔ በኢየሱስም ብዬ እንዲሳረገው ወጥቶ እንዲህ ይሄዳል ከዛ በፌስታል አሰርኩትና ይሄንማ ለምስክርነት ይገባል ያው ባይ ለምስክርነት ይገባቸዋል ብዙ ትል ራሱ ከውስጣቸው ይወጣ ስንት ሰው ለዚህ ለእግዚአብሔር ክብር ታጨበጭባላችሁ ከዛን ጊዜ ጀምሮ ጡቴ ሰላም ነው ከዛን ጊዜ ጀምሮ ጡቴ ሰላም ነው አሁን ይሄው እግዚአብሔር ምንም ምንም ይባል የለም ምንም ነገር እግዚአብሔር ተመሰገነ ይሁን ምንም ነገር ነስ ነቅ ቀናበይ ስለያዘ አይኔ ነኝ አባት ሆይ ጸልያለሁ ማንኛውም ከርስ ሰንሰለቶች ሁሉ የተቆረጡ ይሁኑ አሜን ኢየሱስ ክርስቶስ አንድ ሰው ጮሆ የኔ ጌታ ይችላል ይበልስቲ